ሰላም ጠና አስጥልን የተከበራችሁ የኢትዮ ካር ሴለርስ ደንበኞቻችን ዴት አላችሁ? መረጃ ፍጥነት እንዲደርሶ ዩቲዩብ ላይ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። እንዲሁም ቲክቶክ ላይ ፎሎ በተኗን በመጫን መረጃ ፍጥነት እንዲደርሶ ማድረግ ይችላሉ። ዛሬ ዘንድሮ የመጣነው ቶዮታ ቢትስ 2004 ሪል ነው። ቀለም አልደረበም፣ ግጭት የለበትም። መኪናው በጣም በጥንቃቄና በንጽህና የተያዘ እንደምታዩት በጣም ያምር መኪና ነው። 2 ቁጥር C01 ሺቤ ታርጋ ነው። በጣም የሚገርም መኪና ነው። ዋጋ 1,150,000 ብር ድርድር ይኖረዋል። ስልካችንን እስክሪኑ ላይ አስቀምጠንሎታል። በጧት በስራ ሰዓት በስራ ቀን ይደውልን። ሄደን ቀርበን ተደራድረን ተስማምተን ይዘነው የምንመለሰው መኪና ነው። ላይክ comment share እንዲሁም subscribe እንዳይለዩ ያለን ቤት ወይም መኪናው ትንሽጥሎ ከፈለጉ ደውለው ወይም በቴሌግራም ያናግሩን። ቶዮታ ቢትስ 2004 ሪል ነው። ቀለም አልደረበም፣ ግጭት የለበትም። መኪናው በጣም በጥንቃቄና በንጽህና የተያዘ እንደምታዩት በጣም ያምር መኪና ነው። 2 ቁጥር C01 ሺቤ ታርጋ ነው። በጣም የሚገርም መኪና ነው። ዋጋ 1,150,000 ብር ድርድር ይኖረዋል። ስልካችንን እስክሪኑ ላይ አስቀምጠንሎታል። በጧት በስራ ሰዓት በስራ ቀን ይደውልን። ሄደን ቀርበን ተደራድረን ተስማምተን ይዘነው የምንመለሰው መኪና ነው። ላይክ comment share እንዲሁም subscribe እንዳይለዩ ያለን ቤት ወይም መኪናው ትንሽጥሎ ከፈለጉ ደውለው ወይም በቴሌግራም ያናግሩን። እናመሰግናለን። ባባይ ቻው።